የማያልቅና የማያባራ ሰላም ጤናና ደስታ ለእናንተ ይሁን። ውድ የሸጋዋ ዩቲዩብ አድማጭና ተመልካቾቻችን እንዴት ከረማችኋል? ሁሌም የምትፈልጓቸውና የምትደሰቱባቸውን ፕሮግራሞች ለእናንተ ለውድ ቤተሰቦቻችን ለማቅረብ በየጊዜው ደፋ ቀና ማለታችንን ተያይዘነዋል። ዛሬም እጅግ በጣም አስገራሚና በብዙዎች ዘንድ ተደምጦ የማይታወቁ የኢትዮጵያዊነት ጥያቄዎችን ሚስጥሮችን ወደ እናንተ እናደርሳለን። ኢትዮጵያና ኢትዮጵያውያን በጥንታዊ ግሪኮች ሳቤ በተሰኘው ረዳት ፕሮፌሰር አቦና አሻግሬ በተጻፈው የምርምር መጽሐፍ ውስጥ ቀደምት የግሪክ ሊቃውንት ስለ ዓለም አፈጣጠር፣ ስለ ተፈጥሮ ክስተቶችና ድርጊቶች ከትውልድ ትውልድ በሚዝ ወይም በአፍ ትረካ የተረኳቸውን አስደናቂ ታሪኮችን በዘመናቸው ከተቡ አልፏል። እኛም ረዳት ፕሮፌሰር አቦና አሻግሬ በምርምር ስራቸው ካገኙዋቸው አስደናቂ ዕውቀቶች ውስጥ የተወሰኑትን በተከታታይ ክፍል ለእናንተ ውድ ቤተሰቦቻችን እናደርሳለን። ለዛሬ የኢትዮጵያን አፈጣጠር በግሪኮች እሳቤ የሚለውን ጣፋጭ ታሪክ ለእናንተ እናቀርባለን። ጥንታዊ ግሪኮች ጥሎባቸው አማልክቶቻቸውን፣ ጀግኖቻቸውን ከኛ አገር ህዝቦች ጋር በመንፈስ በደምና በስጋ ያዛምዱ እንደነበር መጽሐፍት ያመለክታሉ። ኢትዮጵያ የሚለው የሀገራችን ስያሜ እንኳን መሰረቱ ግሪኮች እንደሆኑ ከታሪክ እንረዳለን። አንዳንድ የታሪክ ጸሐፊዎች አኢቲፒስ የሚሉ ሁለት የግሪክ ቃላት ጥምረት ኢትዮጵያ የሚለውን የአገር ስያሜ እንደፈጠረ ይነግሩናል። ግሪኮች አኢቲፒስ ሲሉ የተለበለበ መልክ ማለታቸው ሲሆን ለእኛ ለኢትዮጵያውያን ጥቁር መሆን መንስኤው የአምላካችን አፖሎና የልጁ የፌቶን ስህተት እንደሆነ የሚያምኑ ነበር። አምላክ አፖሎ የትንቢት የቀስት የሙዚቃ አምላክ እንደሆነ ሁሉ የፀሐይ አምላክነትንም ደርቦ ይዟል። መንበሩ በወርቅና በእንቁ የተንቆጠቆጠ በኃይለኛ ጨረር የደመቀና የጋለ ብርሃን እንጂ ጨለማ የሚባል ነገር ያልታወቀበት ከአማልክት በስተቀር ማንም ሊጠጋው ከቶ የማይችል ስፍራ ነው። ከዕለታት አንድ ቀን አፖሎ ከምድራዊ ሴት የወለደው ፌቶን የተባለ ጎረምሳ ይህን ቶን ሊዳፈር ቆርጦ ተነሳ። መቼም ልጁ በአባቱ ወገን ሕያውነት አለውና ይህንን ለማድረግ የሚሳነው አልነበረም። ከባዱን የፀሐይ ግለትና ጨረር እየታገለ ከዙፋኑ አጠገብ እንደምንም ሲደርስ ግን ሙቀትና ብርሃኑ አየለበት። ሊቋቋም አቅቶት ተዝለፈለፈ። መቼም ከፀሐይ ዓይን ማምለጥ የሚቻል አይደለምና የፀሐዩ አምላክ ወጣቱን ያየዋል። ምን እግር ጣለ አንተ ብላቴና? አባቴ መሆን አለመሆንን ላረጋግጥ ነው የመጣሁት። እናት አልነገረችህም? እናቴማ በነገረች መሰረት ለትምህርት ቤት ጓደኞች የአምላክ ልጅ ነኝ ብዬ በነግራቸው ሳቁብኝ፣ ተሳለቁብኝ። እናማ እናትን እያለቀስኩ ለመንኳት። የአምላክ ልጅ ነህ ካልሽኝ መረጃ አስጭኝ አልኳት። እምባውና ላቡ ዱብ ዱብ ይላሉ። የአምላክ አፖሎ አንጀት በሐዘን ተላወሰ። ከራሱ ላይ የሚንበለበለውና የሚያብረቀርቀውን የብርሃን ዘውድ አወለቀ። ይሄኔ ፌቶን በሙሉ አይኑ ሊያየው ቻለ። አፖሎም አለ፣ አንተ ብላቴና እኔ ጋ ትጠጋ ዘንድ ተራመድ። እንዳለውም አደረገ፣ ተንበረከከም። እነሆ የእናትህን መሐላ ሰምቻለሁ። እኔ ወዳለሁበት አቅጣጫ እጆቿን ዘርግታ ይህ ቁልቁል የሚያየን ፀሐይ እውነት ስለመናገሬ ምስክር ይሁነኝ። ሐሰት የተናገርኩ እንደሆነ ብርሃኑ ይከልክለኝ። አንተ የአምላክ አፖሎ ልጅ ነህ ብላ ስትምልል ሰምቻለሁ። እና ቃሏ ትክክል ነው አለ ፌቶን በጉጉት መልሱን እየጠበቀ። እውነት እውነት እልሃለሁ፣ አንተ ልጄ ነህ። ልጄ መሆንን እንዳረጋግጥልህ የምትሻ ከሆነ የፈለግከውን እንዳደርግልህ ጠይቀኝ፣ ታገኝማለህ። ፌቶን ልቡ በብርሃንና በሙቀት ሲሞላ ተሰማው። እይታውን ይጋርደው የነበረው ነጸብራቅ ሁሉ በአይኑ ልክ ሆነ። አካባቢው በውበት ደምቆ ታየው። አፖሎ በወይን ጠጅ ካባና ቀሚስ አምሮ እንደ አልማዝ በሚያብረቀረቅ ዙፋኑ ላይ ጉብ ብሏል። ቀን ወርና ዓመት ከግራና ከቀኙ ቆመዋል። ሰዓታትም ቆየት እያሉ ከመሐላ ጣልቃ እየገቡ ይሰለፋሉ። ጸደይ የአበባ ዘውድ ደፍታ ቆማለች። በጋ ደግሞ ጥብቆን ጋልቦ የስንዴ እሸት ጉንጉን ደፍቶ ከጎኑ ይታየዋል። ክረምትም ጸጉሩ በበረዶ ብናኝነት ተቆሟል። የበልግ እግር የወይን ጭማቂ ተቀብቶ ያብረቀርቃል። ብላቴናው ይህን ተአምር እያየ ግራ ሲጋባ ፀሐይ ሁሉን ነገር በሚያይ አይኑ ትኩር ብሎ ተመለከተው። እና ልጄ እኛ ማለክት በምንምልበት በውቅያኖሱ ምልልሃለሁ፣ ያሻህን እንድታገኝ አደርጋለሁና ጠይቀኝ። ፌቶን አላመነታም። አባቱ ፀሐይ ሰረገላውን ለአንዲት ቀን እንዲያስነዳው ለመነው።
አምላክ አፖሎ ደንግጦ ፍም ራሱን ግራና ቀኝ አራት ያወዛወዘ በቃል አገባቡም ተጸጸተ። ለጄ ሆይ በችኮላ ቃል ገባውልህ ከቶ ለአንተ ልፈጽም የማይቻለኝ ይህችን የጠየከኝን ጥያቄ ብቻ ነው። የፀሐይ ሰረገላን ጉዳይ ተወውና የፈለግከውን ጠይቀኝ። ፊቶን ቅሬታ ተሰማው። የዓለም ብርሃን አባቴ ሆይ አቋረጠው። ልጄ ፊቶን ጉጉት ይገባኛል፣ ግን ፀሐይ ሰረገላው ለአንተ እድሜና ጉልበት የሚነዳ አይደለም። በመለኮታዊ አቅምና ስልጣን ስር ብቻ ያለ መሆኑን አላወቅክምን? ዘላለማዊነት የሌለው ፍጡር መሆኔን ዘነጋህ? አላወቅክምና ሌሎች አማልክት እንኳን ሊያደርጉት የማይቻለውን ለማድረግ አንተ ጠየቅ። ወጣቱ ፊቶን ከልብ አዘነ። የአምላክ አፖሎ ልጅ መሆኑን ተጠራጠረ። አባቱ ቢሆን ኑሮ የልጁን ፍላጎት ለማሟላት ወደ ኋላ እንደማያል ገመተ እና እርግጠኛውን ለማወቅ ይረዳው ዘንድ በጥያቄው ጸና። ሰረገላ ለመንዳት እኔ ልጅህ እንዴት አይቻለኝም ጌታ ሆይ ሲል በሙሉ አይኑ ተመለከተው። ልጄ ሆይ ያለኔ በስተቀር የቀንን ነበልባላዊ ሰረገላ ሊነዳ የሚቻል አልተፈጠረም። መብረቅን በቀኝ እጁ የሚወረውረው ሊቀ መላእክቱ ዚዮስ እንኳን ይህንን ለማድረግ ከቶ አይሞክርም። ምን ችግር አለ ልጓ ማያዝ አባባ? ችግር አለው እንጂ አንተ ብላቴና መንገዱ ቀና አይደለም፣ ቁልቁለቱና ዳገቱ ቀጥ ያለ ነው። በዚያ ላይ ገነት አካባቢ ስትደርስ ከዋክብትን አቅፎ የሚፈጥነውን እሽክርክሪቱን ችላ አትቋቋመውም። እኔ እንኳን እዚህ ስደርስ ከታች የተንጣለለውን ውቅያኖስና ምድር ሳይ ያዞረኛል። ግድ የለም እችለዋለሁ። ተው ልጄ፣ ቃሌን እንዳጠፋ ትፈታተነኝ? ደግሞ ልትደሰት ብለህ ለጥፋት የሚዳረግህን ነገር እንድፈቅድልህ አታስገድደኝ። ለመሆኑ ጎዳናውን በሙሉ በጭራቅ በፊጋ በሬ የቀንድ አጥሪ አንበሳና በጊንጥ እንደተሞላ ታውቃለህን? ደረታቸው እሳት የሚተፉ በአፍና አፍንጫ ነበልባል የሚተነፍሱ ያልተገሩ ፀሐይ ፈረሶችንስ እንዴት ትቆጣጠራለህ? ለእኔ እንኳን በልጓም የማይታዘዙበት ጊዜ በርካታ ነው። ፊቶን ሀሳቡን ሊለውጥ እንዳልፈለገ አምላክ አፖሎ ተገነዘበ። ልጄ ሆይ እስቲ ደህና አድርገህ ተመልከተኝ። አንተ ልጄ መሆንህን ለማረጋገጥ ሁኔታ እንዴት አይነግርህም? ልቤ በርህራሄና በፍቅር ሲትገበገብ እንዴት አይታይህም? ልጄ ክብር ልትጎናጸፍ ብለህ ጥፋትን እንዳትረከብ ይልቅስ ዞር ዞር ብለህ ምድርና ውቅያኖስን በአይን ቃኝ። ከነሱ ውስጥ ያለውን ማንኛውንም ነገር ጠይቅ፣ ሁሉም ያንተ ይሆናል። ፊቶን በሐሳቡ ሊለወጥ አልፈለገም። አባቱ አምላክ አፖሎም በእውነታው ቅሬታ እየተሰማው የገባውን ቃል ሊፈጽም ሲል ወደ ፀሐይ ሰረገላው ወሰደው። ፀሐይ ሰረገላው በወርቅና በአልማዝ አብዶ ብርሃን እያረፈበት ያብረቀርቃል። ማለዳ ደግሞ የምስራቁን ወይን ጠጅ በሮች በርግዶ ዳዳሩ በጽጌረዳ አበባ የታጠረው ረጅሙ ጎዳና ውልል ብሎ ይታያል። የሌሊት ከዋክብት ገዝግዘው ተሰወሩ። ቀጥሎም የቀን ከዋክብት መንገዱን ለቀቁ። ጨረቃ ልትሰወር ስትል መሬት መሞቅ ጀመረች። የፀሐይ አምላክ ፍም ድንጉላ ፈረሶች ለጎሙ። ፊቶን በሳቱ ወላፈን እንዳይለበለብ ፊትና ገላውን በቅባ ቅዱስ አሻሸለት። የጨረራ አክሊሉን ደፋለትና እየሰጋ እንዲህ አለው፣ እንግዲህ ልጄ ሆይ ምክሬን ስማ። አለንጋውን አትጠቀም፣ ልጓሞቹን ጠበቅ አድርገህ ያዝ። ልብ በል፣ ወደ አምስቱ እሽክርክሪቶች የሚወስደውን ቀጥተኛውን መንገድ አትያዝ። ወደ ግራ ታጥፈህ ወደ መካከለኛው ቀጠና አምራ። ወደ ሰሜኑና ደቡብ አትጋድም፣ ደግሞ ወደ ሰማይ ብዙ አትምጠቅ። በእሳት ሰረገላው የሰማይ ነዋሪዎችን ታቃጥላለህና ወደ መሬትም አትቅረብ። ምድርን በእሳት ታያይዛለህና መሃል መሃሉ ንዳ። በል ምሽት ምዕራብ በሮች ብቅ ሳይል ልጓሙን ተቀበለኝ። ወጣቱ እምር ብሎ ሰረገላው ላይ ወጥቶ ቀጥ ብሎ ቆመ። እንደ ብርቅ ልጓሙን ጨብጦ ለአባቱ ምስጋናውን እያዘነበ ሳለ ከፍተኛ የፈረስ ጩኸት እንደ ነጎድጓድ መሬት ሰማዩን አናጋው። ፈረሶቹ በኃይል የሰማዩን ወለል እየደበደቡ በኋላና በፊት ኮቴያቸው እየቆሙ አካባቢያቸውን በእሳት ወጋገን ሞሉት። ወዲያው ደመናውን እየሰነጣጠቁ የንጋትን ነፋስ እየቀደሙ ሽው አሉ። ፈረሶቹ የሚጎትቱት የሰረገላ ክብደት የለመዱት አይነት ሳይሆን ቀርቶ ልጓሙ አያያዙ ያላዋቂ ሲሆንባቸው ጊዜ ፍጥነታቸውን በአያሌው ጨመሩ። ሰረገላው በማዕበል እንደሚጎሳቆል ባዶ ጀልባ ግራና ቀኝ ወዲያና ወዲህ እያለ እየተፈነጋገለ አቅጣጫውን እየሳተ ከንፍ ጀመር። ፊቶን ፈረሶቹን በልጓሙ እንዳይመራ እውቀቱም ጉልበቱም ከየት ይምጣ? ብቻ ወደ ላይ ታች ወደ ግራ ቀኝ ሽው እልም ማለት ሆነ። ከታላቋ ቄንጣ ድብ አጠገብ ሲደርስ ድቧ በእሳቱ ወላፈን በግጋ ከውሃው ዘላ ገባች። በሰሜን ዋልታ ላይ ተጠምጥሞ የነበረው አርዌ ሙቀት እንደተሰማው ተዘረጋግቶ ተወነጨፈ። ሰረገላው ከትልቁ ጊንጥ ጋር ሲጋጭ ድንጋጤ ወሮት የነበረው ፊቶን የባሱኑ ልጓሙን ለቀቀው። ይህኔማ ፀሐይ ፈረሶች ተመቻቸው። ሽው እልም፣ ሽው እልም፣ ቁልቁል ከስሩ ወደ ተንጣለለው መሬት ሲከንፉ አይኑ በፍርሃት ተብለጠለጠ። ጉልበቱ ራደ፣ መልኩም ገረጣ።
በዚያ ኃይለኛ ብርሃን ውስጥ ይያለ እንኳን ነገር ዓለሙ ጨለመበት። ምን ነው ልጅነት የማረጋገጥ በቀረብኝ ኑሮ አለ። ምን ነው ሰረገላው በቀረብኝ ኑሮ ደገመ። ምን ነው ምክሩን በሰማው ኑሮ ሰለሰ። ፍቶን ተስፋ ቆረጠ። መላእክቱ ጠፋበት። ፈረሶቹ ፍጹም ከቁጥጥሩ ውጪ ሆኑ። ወደማይታወቀ የሰማይ ክልል ይዘውት ነጎዱ። ከዋክብቶቹ ጋር ይጋጩ ትንሽ ሲቀራቸው ደግሞ ወደ ገነት ከዛ ወደ መሬት ቁልቁል ብለው ሸመጠጡ። የጨረቃ አምላክነት ከግዛቷ ስር የወንድሟ ነጻ አምላክን ሰረገላ ሁኔታ አይታ ተገረመች። ደመናና ጉም ይጨሱ ጀመር። የተራራ ጫፎች ከዳር ዳር በእሳት ተያያዙ። ሳሩ፣ ዛፉ፣ ቅጠሉና ሰበዙ ሁሉ ጋየ። በዛ ቢያበቃ ደግ ነበር። ታላላቅ ከተሞች ወደሙ። ከፊሉ አገር ከነ ህዝቡ ዶግ አመድ ሆነ። ዓለም በእሳት ከዳር ዳር በመለኮሱ ሙቀቱ ፌቶንን አስጨነቀው። ባፍንጫውና ባፉ የሚተነፍሱ አየር ከወናፍ ስር እንደሚወጣ ሙቀትና አመድ የሚፈጅ እንደ ጢስ የጠቆረ ሆነ። የእሳት ወላፈኑ ኢትዮጵያንም አዳርሶት ነበርና ኃይለኛ ሙቀት የኢትዮጵያውያኖችን ደም አፍልቶ ቆዳቸው ላይ አስገነፈለ። በዚህም ቆዳቸው ተለበለበና ጠቆረ። ግሪኮች የተለበለበ ቆዳ ያለው ሊሉት ኢትዮጵያውያኖች አሉት። ስሙና ጥቁረቱም በግሪኮች አምላክ በአፖሎና በልጁ ፌቶን ተግባር ተፈጥሮ እነሆ እስከዛሬ ዘለቀ። አገርምም እኛ በእነሱ ቃል እስከዛሬ ኢትዮጵያውያን እየተባለን አለን። ውድ የሸጋዋ የኢትዮ ቤተሰቦች፣ በጥንት ግሪካውያን በሚዝ ወይም በአፍ እየተተረከ ከትውልድ ወደ ትውልድ እየተላለፈ ዛሬ ላይ የደረሰውን ይህንን አስገራሚ ታሪክ እንዴት አያችሁት? እስኪ አስተያየታችሁን ኮመንት ላይ አኑሩልን። ላይክና ሰብስክራይብ ማድረጋችሁንም አትርሱ። ሰላምና ጤና ከእናንተ ጋር ይራቅ። ፈጣሪ ነገም የነገ ወዲያም ሰው ይበላችሁ።